ሁሌም በተዘጋጀበት ቁጥር ደስተኞች ነው የነማሙ ያው ይኖራል እኮ ደሞ አይተናል ከዛ በፊትም ተነግሮናል ስለተኛም ተዘጋጅተንበታል ማለት ይችላል ይሄንን ሁሉ በትግስት ተወጥተን ያው እንግዶቹ በሰላም ስብሰባቸውን አካሂደዋል ወደ ሀገራቸው እየተመለሱ ተመልሷል ለዚህ ጥሩ ሁኔታ የታየበት ሁኔታ ነው ላኪንሎ ካፖ ሰነጋሎ በነ ያውንዴ ወከሉ ወበይ ወአፍሪካ ወኢየቮ ሰጣን በተመለከተ የሰራዊት አካል ሊመሰገን የሚገባ ዜጋ ነው ከያቱም ፀሐይ ቆብ ብርድ ምን ሁሉ ሲፈራረቁበት ያለ አንዳች በሰንጨት ህዝቡን በጥሩ ሁኔታ አስተናግዷል ወታደሮችም ቢሆን ያው እንደተለመደው በትግስት በትህትና ቆዩ ጠብቁ አትለፉ አሁን ለፉ ይላሉ ያም ያመነጫጭቅም የለም ስለዚህ ጥሩ ነገር ነበር ያለፈው ቢየነማው መንገድ ተዘግቷል ሲሉ ራሱ ያ በስነ ስርዓት ለአምስት ደቂቃ ለሁለት ደቂቃ ብትቆሙልን እናስቸግራችሁ ይላሉ ይጠይቃሉ ስለዚህ ደግሞ የተቻለውን ነገር ከ ጸጥታ ኃይል የተቻለውን ነገር አድርጓል ጸጥታ ኃይሉ በጣም ጥሩ ነው ለሊት ከቀን ሳይሉ ብርድ ሳይሉ ምን ሳይሉ የሚውሉ ናቸው ትራፊኮቹም ያው የሚገባቸውን ስራ ነው የሰሩት እኛም የሚያዙንን ሁሉ ነገር በስርዓቱ ተቀብለን እንድስተናገዱ አድርገናል ህብረተሰቡ ያው እንደምታውቁ ቅድም እንደተከስኩት የተሽከርካሪ ችግር ቢኖርም ያን ሁሉ በትግስት አልፎታል ከሰራዊቱ ሊደረግለት የሚገባውንም እንክብካቤ ያገኘ በየስራው መስኩ እየተሰማራ ያለበት ሁኔታ ነው የታየው የጸጥታ ኃይሉ ብቻውን አይደለም የኔው ህዝቡም ነው የተወጣውና የጸጥታ ኃይሉም ትህትናቸው ትግስታቸውን ውድጀላቸዋለሁ ያላቸውን አመለካከታቸው ለኛ ያላቸውን የሚሰጡትን አገልግሎት እንግዲህ ያው ጥንካሬያቸውን ሁሉ እናደንቃለን ያፉቱ ያፉፉ ያሎኮ ኦከሉ ቦማንጂ ያዲቲ ያያሳ ያማፈ ኤፍኮ ያኮ አገራችን እንደሚታወቀው የእንግዳ ተቀባይ ነው እንግዳ ተቀባይነቱን በዚህ ሁኔታ አረጋግጧል ለውጭ ሀገርም እንግዳ ተቀባይ መሆኗ የታወቀች ሀገር ናት ስለዚህ ጥሩ እንትን እንዳለ ነው ያለው ምገነዘበው እኛ ኢትዮጵያውያን ጥሩ እንግዳ ተቀባዮች ነን አስተናጋጆች ነን ሰላማዊ አገር ነን ሰላም ፈላጊዎች ነን ጥሩዎች ነን እንግዳ ምንቀበል ሰዎች ነን ጥቅሙም ለራሳችንም እንደሆነ በመገንዘብ ማለት ነው ያ ተቻችለን ያለውን ነገር ምናም እናሳልፋለን እንግዶች ሲያልፉ በግራ በኩል እነሱ ያልፋሉ እኛም በቃ እገዛ ያደረግን ነው ያሳለፍ ነው ተከታዩ ዝግጅታችን እንግዲህ ምልከታ ነው በዛሬው የምልከታ ዝግጅታችን ደግሞ ኮንትሮባንድን እንመለከታለን እንግዲህ ኮንትሮባንድ ከተለያዩ ሀገራት ወደ ሀገር ውስጥ የሚገቡ የተለያዩ እቃዎችን መዳኒቶችን የጦር መሳሪያዎችን የተለያዩ ልባሽ ጨርቆችን ህገወጥ በሆነ መንገድ ወደ ሀገር ውስጥ እንዲገቡ የሚደረግበት እንቅስቃሴ ነው ከዚህም እንግዲህ በርካታ ትርፎችን ያገኛሉ በዚህ ስራ ላይ የተሰማሩ ሰዎች በተለይም ለሰዎች እጅግ በጣም ለሰዎች ጤና አደገኛ የሆኑ የመጠቀሚያ ጊዜያቸው ያለፈባቸው መዳኒቶች ምግቦች መጠጦችን ህገወጥ በሆነ መንገድ ወይንም ደግሞ የጉምሩክን ህግ ባልተከተለ መንገድ በራሳቸው ጥቅም ብቻ በማሰብ እነዚህን መዳኒቶች ወደ ሀገር ውስጥ በማስገባት ምግቦችንም ለህፃናት በተለይ ለተላልቅም ሰዎች አደጋ ሊፈጥሩ በሚችሉ ሁኔታ ሲሰራጩ እንመለከታለን በዛሬው የምልከታ ዝግጅታችንም እንግዲህ በሞያሌ አካባቢ የወንጀል መከላከል አባላት የደቡብ ዲቪዥን ማለት ነው እነዚህን ስራዎች የሰሩበትን አንድ መሰናዶ እናቀርብላችኋለን እሱን በማስከተል ከመርማሪዎች መዛግብት ደግሞ ግርዶሽ በሚል ርዕስ አንድ የወንጀል ድርጊት ተሰርቷል አጠቃላይ የወንጀል ድርጊቱ በምን መልኩ ተፈጸመ እነማን ፈጸሙት የሚለውን ነገር ያስቃኘናል ሁለቱን ዝግጅቶች ተከታተሉ ከኔ ጋር መልሰን እንገናኝ ይሆናል መልካም ጊዜ
ኮንትሮባንድ ማለት በጣም ለሀገራችን ለልማታችን እንቅፋት ነው። ኮንትሮባንድ የሚገባ ከሆነ ያ አንድ ሀገር የርገት ጻር ነው ማለት ነው። እጅግ በጣም ተጽኖ አለው ለሀገር ገቢ ማለት ነው። በደቡብ ኢትዮጵያ አቅጣጫ እንደ ስፋቱ እንደ መልካዓዊ ምድር አቀማመጡ የረጅም ጉዞ መዳረሻው የጎረቤት ሀገሮች ማዋሰኛ ላይ በህገወጥ መንገድ ለመውጣት የታሰቡትን ድንበር ተሻግረው በድብቅ የገቡትን ለመቆጣጠር በጥንቃቄ ታሰበ ዝግጅት በቅንጅት የሚመጣ ውጤት ይጣበቃል። በቅብብሎሽ ከድንበር ወደ መሃል ሀገር በተለያዩ መስመሮች ከፍተሻ አርቀው በተለያዩ የመደብቂያ መንገዶች ተሸሽገው ለማስገባት የሚሞክሯቸው የኮንትሮባንድ እቃዎች አይነታቸው እየጨመረ የጉዳታቸው መጠን ከፍ እያለ የሚሄዱን ያህል ድርጊቱን ለመግታት ከወንጀል መከላከል አባላት በተጨማሪ የሌሎች ትብብራዊ ስራ እየተጠናከረ መምጣቱ ይታያል። በህገ ወጥ መንገድ ተመርተው ለሽያጭ የሚላኩ ምግቦች፣ የመጠጥ አይነቶች፣ ቀናቸው ያለፈባቸው መድኃኒቶችና ሌሎችም ቁሳቁሶች ከመነሻቸው ተደብቀው እንዲያልፉ የታሰቡትን መንገድ መሸሸጊያቸውን እየተመለከቱ ፈጥነው መረጃ በመስጠት ጉዳቱን ይከላከላሉ። ኮንትሮባንድ በመሰረቱ ብዙሃኑ ቀን አይደለም እንት የሚሄደው በተለይ በጫካ ጨላማ ተገና አድርጎ ወይም አዩ ያለዩኝ ወይም የሆነ ነገር ስራ ስትይዝና የኛ እንትና ጥናት እንትና አድርጎ ነው ምሽልኩ። ይሄን ነገር ከምሽግ ተነስተ ነው እንትን መኪና አንስተው ከምሽግ ተነስተ ነው እንትን ሄዶ ይዞም ያመጣ። ኮንትሮባንድ ሁኔታም ያለን በተካቢ በስፋት ፍሰቱም በጣም ኃይለኛ ነው። ስለዚህ በጫካም በተለያየ መልኩ በተለያየ ዘዴ የሚንቀሳቀስበት መንገድ አለ። ይሄ ኃይላችን በተሻለ ብቃት ኮንትሮባንድ የመከላከል ስራ ጥረት እያደረግን ያለን አላፈ ብለን አሪስ ነገል የምትባል ከተማ አለች። በዛ ሄደን እንደፈጣ በማድረግ ያው የተቻለንን እንከላከላለን ማለት ነው። ኮንትሮባንዲስቶች ያው ሲስተማቸው ይቀያየሩ ነው የሚመጡ በርካታ መረጃ አላቸው። የኛ ፓትሮሎችን በሚንቀሳቀሱበት ጊዜ በየት እንደሚወጡ በየት እንደሚገቡ ለምን እንደሚንቀሳቀሱ እየተከታተሉ የሚነግሯቸው አሉ፣ መረጃዎች አሏቸው። እኛም እነሱን መሰረት አድርገን ያው ለሰራዊቱ የተለያየ ግንዛቤዎችን እንሰጣለን ማለት ነው። ምክንያቱም ይሄ ምንድነው በተለይ የእነሱ ሲስተም ተለዋዋጭ እንደሆነ ለኛ የሚከታተል መረጃ እንዳላቸው እኛ ደግሞ ከነሱ በልጠን መገኘት እንዳለብን በተለይ የእነሱ ሲስተም እንዴት አድርገን ነው ማክሸፍ ያለብን እንዴት አድርገን ነው መከታተልና መቆጣጠር ያለብን የሚለውን ነገር በስፋት በየሻምበሉ በየጋንታው ግንዛቤ መስጠት ሁኔታዎች ይሰጣሉ። በህገወጥ መንገድ የሚገቡትን እቃዎች ለመግታት የሚታየው ቅንጅታዊ ስራ በሞያሌ አካባቢ ብቻ ተወሰነ የሚቀር አይደለም። የመመላለሻው መስመር ርቀት፣ የማቋረጫው መንገድ ርዝመት ሳይገድባቸው ካንዱ ጫፍ ወደ ሌላው እየደረሱ ለመከላከል ከሚጥሩት የፖሊስ አባላት ጎን ሌሎች ህግን ለማስከበር በቆሙ እገዛ ሰፊውን ስፍራ መሸፈኑ ይታያል። ከኩየራ አንስቶ በአዋሳ በኮንሶ በያቤሉ እስከ ሙያሌና በሌሎችም ኬላዎች በድብቅ መሸጋገሪያዎች ባልተለመዱ መንገዶች የሚተላለፉትን የህገወጥ እቃዎች መተላለፊያን ለማቆም ጥረቱ ይቀጥላል። የደቡብ ዲቪዥን የመከላከል አባላት በየኬላዎቹ ተገኝተው ከክልሉ የፖሊስ አባላት ጋር ተቀናይተው ከገቢዎችና ጉምሩክ ሰራተኞች ጋር ተባብረው ከሀገር ውስጥ ወደ ውጭ ሀገር ለማስወጣት የታሰቡትን የኮንትሮባንድ እቃዎችን ተቆጣጥረው ከውጭ ሀገር ወደ ሀገር ውስጥ ሊገቡ የተሞከሩትን በህብረተሰቡ ጥቆማ በአድካሚ ክትትል ሊገቱ ችለው ሙያዊ ግዴታቸውን ይወጣሉ።
ወደ ድንበር ወደ ኬንያ መሸጋገሪያ ከህገወጥ እቃዎች መተላለፊያ ኮንትሮባንድ እቃዎች መታያ ደርሰው ይከላከላሉ። ዘይት ስኳር ከሌላ ሻምበል የያዙት አለ። በእኛ ሻምበል የተያዙ እነዚህ ሁለት ኤፍኤስአሮች አንደኛ 99577 ኤፍኤስአር እና ሁለተኛው 23872 ኤፍኤስአር ናቸው። ወደ 67 ሞተሮች ማለት ገቢ የሆኑ ህገወጥ ሞተሮች ናቸው። ታርጋ የኬንያ ያላቸው ገቢ ያደርግንበት ሁኔታ ነው ያለ። ወደ 24 መኪናት የተላዩ የህዝብ ኤፍኤስአር የብቅጥቅጥ የጭነት ኤፍኤስአር እና አይሱዙችም ስለተላዩ ቃይዶ ያድንበት ሁኔታ ፈጥረናል። ህገወጥ የጦር መሳሪያ ዝውውር አለ፣ ኮንትሮባንድ አለ። በበረራም በጥቆማም በድንገተኛ ደፈጣም ይህን በመከላከል ላይ ጉልህ አስተዋጽኦ እያደረገች የምትገኝ ሻምበል ናት። አልባሳቶች አሉ። አሁን ከሞያሌ መስመር የሚመጡ አልባሳት አለ። ይሄ ሳልባጆች አሉ፣ አንዳንድ መድኃኒቶች፣ እነዛ የሚያዙበት ደረጃ አለ። አሁንም እስካሁን የሚያዝናቸው አሉ። በበረራም እየወጣን ብዙ ይዘናል። በዚህ ብዙ አሮጌ ጫማ፣ አሮጌ ልባሽ ጨርቅ፣ አዲስ ጥቃሽ፣ ቡና፣ ጣውላ፣ ብዙ ነገሮች ይጎርፋሉ። በብዛት ግን አሁን በዚህ በኬላ ላይ ያው ፍተሻው ጥብቅ ስለሆነ በዚህም አይመጡም። ከኛ አርቆ 20 ኪሎ ሜትር ርቀት ላይ አለ፣ በዛ ይሄዳሉ። ኮንትሮባንድ እቃዎችን ዝውውር መተላለፊያው መንገድ እየተለዋወጠ መታየቱ፣ የማስገቢያው መስመር እየተቀያየረ መገኘቱ የወንጀል መከላከል አባላቱን ስራ ቢፈትነውም በህገወጥ መልክ የሚገቡ እቃዎች አይነት ብዛቱ የጉዳታቸው መጠን ስፋቱ አሳሳቢነቱ ቢጎላም አባላቱ የተለያዩ ስልቶች ነድፈው ከሌሎች የህግ አስከባሪዎች ጋር ተባብረው ድርጊቱን ለመከላከል የሚጋርዳቸው ኃይል አይኖርም። የፀሐይዋን ግለት ተቋቁመው ረጅም መንገድ ተጉዘው የምሽቱን መሄጃ አቋርጠው ጨለማን ተጋፍጠው ህገወጥ ድርጊቱን ሲያገሽፉ ይታያሉ። አጠቃላይ በዚህ በኬላም በበረራም በግራድና ቀይም የተያዘ በፌደራል ፖሊስ በበረራና በኬላም ዛጋ በቁጥጥር ስር ውለን ገቢ ያደረግነው አጠቃላይ በስድስት ወር 22,979,457 ብር 7,521,146 ብር የሚገበት ለመንግስት ገቢ ያደረግንበት ሁኔታ ነው ያለ። ህገወጥ ነገርን ከመቆጣጠር አኳያ በርካታ ስራ ነው የተሰሩ። በዚህ ስድስት ወር ማለት ከጉምሩክ የተለያዩ የመቆጣጠሪያ ጣቢያዎች አሉ። በተለይ ወደ ሞያሌ አካባቢ ከሞያሌ ጀምሮ እስከ አዋሳ መግቢያ ወደ 4 ኬላዎች አሉ። በዚህም በነገሌ ከዶሎ ጀምሮ ኬላዎች አሉ። በኮንሶም በዚህ ኬላ አለ። በእነዚህ ኬላዎች እነዚህ ህገወጥ የሆኑ ኮንትሮባንድን ከመቆጣጠር አኳያ ከጉምሩክ ጋር በመቀናጀት ከሌሎች ከባለድርሻ አካላት ጋር በመቀናጀት ከፍተኛ ስራ እየሰራን ያለንበት ሁኔታ ነው ያለው። ለጊዜው አሁን በእኛ ላይ የደረሰ ወደ 33,200,190 ብር ገቢ ያደረግንበት ሁኔታ ነው ያለው። የደቡብ ዲቪዥን የወንጀል መከላከል አባላት ኬላዎቹ ባሉበት ተራርቀው የሚገኙበት ቦታዎች ታይተው ተጠራጥረው እንዳይሄዱ የከለከሏቸውን በጥቆማ እንዳይንቀሳቀሱ ያስቆሟቸውን ተሽከርካሪዎች በሚገባ ፈትሸው ለመደበቂያ ከሰሯቸው ያገኟቸውን በየኬላው ላሉት ጣቢያዎች ያስረክባሉ። እንደ ሹፌር ወይም እንደ ረዳት መኪናው ችግር ሲፈጥርበት ሆኖ እንደሚያየው ከስር ተኝቶ ልክ እንደዚያ ሆነ ካላየሁ በስተቀር ወይም በጥቆማ ካልሆነ በስተቀር መጠርጠርም መያዝም በጣም አስቸጋሪ ነው እና ለፈታሽም አስቸጋሪ። ሁለት ኬላዎች አሉ። አንዱ ወደ ቡርጅና አማሮ ነው የሚሄደው። አንዱ ደግሞ ያቤሎና ወደ ሞያሌ የሚያስኬደው መንገድ ነው ማለት ነው። ስለዚህ ከያቤሎ ከሞያሌ እንዲሁም ከቡርጅና ከኮንሶ የሚመጣውን መኪና በጉምሩክ የፍተሻ ባለሙያዎች ይፈተሻል። እዚህ ያለው ዋናው ስራችን አሁን ፌዴራል ፖሊስ እዚህ ምንድን ነው ህግ ማስከበር ነው። ከውጭ ሀገር ድንበር ተሻግሮ የሚገቡ የኮንትሮባንድ እቃዎች
ሀገር ማግኘት የሚገባትን ግብ የሚያሳጡ የወገንን ጤና የሚጎዱ ህይወትን አደጋ ላይ የሚጥሉ እንደመሆናቸው ከመነሻው ደብቀው የያዟቸውን ተሽከርካሪዎች ሸሽገው ያስቀመጧቸውን እቃዎች ከመጠቆም አንስቶ ከህግ አስከባሪዎች ጎን እስከመቆም የተጣራ መረጃ ከመስጠት ጀምሮ ከወንጀል መከላከል አባላት ጋር ተባብሮ እስከ መስራት የተደረሰበት አካባቢ የኮንትሮባንድ እቃዎች እንዳይገቡ በመቆጣጠሩ ረገድ ውጤታማ ስራዎች እየታዩ መሆኑን ለማወቅ ተችሏል። ማህበረሰቡ ነው ጥቆማውንም የሚያመጣልን። የማህበረሰቡ ጥቆማ በጥቆማው መሰረት ነው አሁንም ይሄንንም ልንይዝ የቻልነው እንጂ በእኛ ጥረት ወይም በእኛ እንትን ብቻ ምን ይዘው ነገር የለም። ኮንትሮባንድ እንግዲህ በአገር ላይ ያለው ተጽዕኖ ምንድነው? ምናልባት ህጋዊ ነጋዴዎች አሉ። እነዚህ ህጋዊ ነጋዴዎች ደግሞ ባት ይከፍላሉ፣ ቀረጥ ተከፍሎ ነው የሚገባው። ይሄኛው ደግሞ በህገወጥ መንገድ ያለምንም እንትን ያለምንም አገር ውስጥ ያገሩ ገቢ አገሪቱን ገቢ ማስቀርቶ በዚህ መሰረት ነው የሚገባውና እዚህ መጥቶ ደግሞ ምንም አይነት ወጪ ስለሌለበት በቀላል ዋጋ በዝቅተኛ ዋጋ ነው የሚሸጠው። እጅግ በጣም ተጽዕኖ አለው ለሀገር ገቢ ማለት ነው። ሀገር እንዳታድግ ትልቅ ደረጃ እንዳትደርስ የሚያደርገው ነገር ኮንትሮባንድ ነው። ያው ለማስቀረት ትግል ያደረግን ነው ማለት ነው። ኮንትሮባንድ የሚገባ ከሆነ የአንድ ሀገር የእድገት ጸር ነው ማለት ነው። ኮንትሮባንድ ማለት በጣም ለሀገራችን ለልማታችን እንቅፋት ነው። ልማታችን ያቀጭጫዋል። ምክንያቱም ህጋዊ የሆነ ንግድን የሚነግዱ ሰዎች በእነሱ ላይ የሚፈጥረው ተጽዕኖ ቀላል ነገር አይደለም።16 ዓመቷ ላይ ከቤተሰቦቿ ጋር ሆና ስለ ወደፊት ህይወቷ የሚነግሯትን ትሰማ ነበር። ለቤተሰቦቼ አሉ ልጆች እና እኔን ተለቅ ያልኩልሽ ግን እኔንም የምታዘዘው ምናምን እና በተቻለኝ አቅም ሁሉንም እሰራለሁ። ዘመዶችን የሚያዙኝ እሰራለሁ እና ትምህርት እሄዳለሁ። ከዚያ ስመለስ ለእነሱ አግዛለሁ። የማግዘውን ስራ እና እኔም እማራለሁ። ዘመዶቼ ገበያ ልኮኝ ወደ ገበያ ሄጄ በምመለስበት ጊዜ የሶስት ምን ያልጠረጠርኳቸው ከጓደኞቼ ጋር ከገበያ ስመለስ ነጥሎ አስቀሩኝ። ሶስቱ ወጣቶች እያንገላቷት ወሰዷት። እስኪመሽ በአንድ አካባቢ አስቀምጧት። ምሽት 3 ሰዓት እስከሚሆን እዚያው አቆይቷት ከተነጋገሩ በኋላ ስፍራ በመለወጥ ወደ አንድ የማይታወቅ ቤት ወሰዷት። ሉሌ ምንጭ ተብሎ ከሚጠራው ቦታ ላይ ተጠርጣሪዎች ይዘዋት ከሄዱ በኋላ እስከ ምሽቱ 3 ሰዓት እዛው አካባቢ ባለው ጫካና ሰብል ውስጥ ካቆዩት በኋላ ግለሰብ ቤት ውስጥ ከምሽቱ 3 ሰዓት ይዘዋት ይሄዱና እዛ አስገድደው ራት ከበሉ በኋላ እስከ ሌሊቱ 9 ሰዓት እዛው ይቆዩና ከሌሊቱ 9 ሰዓት የእንግብ ይለቀው ይወጣሉ። እዚሁ ሉሌ ምንጭ ተብሎ ከሚጠራው ቦታ ላይ ይሄንን ያደረጉበትን ሰውዬ በማስገደድ ይዘው ከሄዱ በኋላ ሉሌ ምንጭ ከሚባል ዋሻ ውስጥ ይዟት ይቆያሉ። ከዚያ 9 ሰዓት ላይ በጣም ገደል ነው መንገዱ። ከዚያ እዛ ተደረሱ በኋላ በጣም እየጎተቱ እስከፍ ቀድሞ ይዟቸው ይዞን ደረሱ። ወደ ጄኔ መጣት ፈርሚያለሽ ሲለኝ አልፈርምም አልኳቸው።
ከሰል ፈርምም ካቆጨ በኋላ አሁን ወረቀት ይዘት ፈርሜል ስኛለሁ። እኛ ወንጀል እንደንከበት ወድጄ ነው መጣውስ ትት ፈርሜል ስኛል ፈርምም መንኮች እንደማትፈርም ሲያውቁ ይናደዳሉ። የማስፈራሪያ ቃላት ቢሰነዝሩም ልትስማማል ቻለችም። የጎተቱ ወደ አንድ አካባቢ አደረሷት። የመጨረሻ ውሳኔያቸው ወደ ገደል መገፍተር ነበር። አደረጉት ደስ ከ30 ሜትር በላይ ገደል ውስጥ ነው ገብታ ችግር የደረሰባት። ጥሏት ሄዷል። በኋላ ነው አንድ አርሶ አደር እዛው ገደል ውስጥ እንደተኛች ያገኛታል። በህዝብ ትብብር ነው ወጣው። እኛ ጋር በወቅቱ እንደተመለከተ ልጅቷ ያው ከደረቷ በታች ያለው ሰውነቷ ምንም አይነት እንቅስቃሴ የለም፣ ፓራላይዝ ሆናለች። መነሳስም ምንም መንቀሳቀሳችንም ከኋላ ያለ ሰውነት ደግ የማይንቀሳቀስ በድ ነገር ሆነብኝ። ሊምብል ዙርምል ማጭር ሆነ። ከዛ ያሰየው መጣና ከላይ አንገቴ ሲንቀሳቀስ ትንሽ በልቤ የተኛት ማለት ነው። ከዛ አለሽ ነፍስ ያለ ምናምን ስለኝ ይሰማኛል። ይሁን ሰዎች አይተው ነው መሰለኝ እየጠራ ከዛ እንደዚህ አለሽ ብሎ ምናምን ከዛ ሰው ጠራ። በቃ ጠራና አልጋ ያዙና ነውና ይሄ ጋር ሰው ወድቋል ምናምን አልጋ ይዛችሁ ነው እንደ እዚህ ጋር ሰው ወድቋል የመምሬ ሎግነድ ምናምን ብሎ ከዛ ጠራች። ሰውድቅ ባረፍኩበት አካባቢ ቀፎና ሲሙ ምናምን ተበታት ነው ማለት ነው። ከዚያ እንደዛ ተበታተነበት ገጣጠመና የአባትሽን ስልክ ታውቂያለሽ ስለኝ አውር አልኩት። ከዚያ ደወለላቸው ለነሱ። ከዚያ እንደዛ ደወለላቸው እነኛ እንደዚህ ወድቃለችና ነው ምናምን አላቸው። እንደዛ ሲላቸው ትዝ ይለኛል ማለት ነው። በአምቡላንስ ጤና ጣቢያ እንድትሄድ አደረግናት። ጤና ጣቢያ አልችልም አለ። ወደ ደብረ ብርሃን ሆስፒታል ላግናት። ደብረ ብርሃንም ሕክምናው ከአቅም በላይ ነው በሚል አልቻለም። ወደ አዲስ አበባ ጥቁር አንበሳ ተላከች። ያው ጥቁር አንበሳም ከአቅሜ በላይ ነው ያለው። በኋላም ዮርዳኖስም ኮሪያም ሆስፒታል ተላኩ። እነዚህ አዲስ አበባ ያሉት እነዚያም የጠቀስኳቸው ሆስፒታሎች በሙሉ ከኛ አቅም በላይ ነው ተብሎ አሁን የውጭ ሕክምና እንድታገኝ ተደርጎ ፖሊስ ድርጊቱን እንደፈጸሙ ለያዩ መረጃዎች መነሻ የለያቸውን ተጠርጣሪዎች ፍለጋ ጀመረ። ከአካባቢው ህብረተሰብ ጋር ሶስቱንም ለመያዝ ጣረ። በሶስተኛው ወር ሁሉንም ይዞ ምርመራ አካሄደ። በሶስት አንቀጽ ነው ክስ የመሰረተባቸው፤ በጠለፋ፣ አስገድዶ ለመድፈር ሙከራና በመግደል ሙከራ። በዚህ መሰረት ማስረጃዎችን አጠናክሮ ያው ለከፍተኛ ፍርድ ቤት ቀርቦ ዋና ወንጀል አድራጊውን በ22 ዓመት ጽኑ እስራት፣ ተባባሪዎቹም ሁለቱን ተጠርጣሪዎች በ22 ዓመት እስራት እንዲቀጡ የወሰነባቸው ሁኔታዎች ናቸው ያሉት። ጣቷ መንቀሳቀስ የምትችለው በሰው ድጋፍ ነበር። ከጀርመን የመጡ ሐኪሞች ሕክምና ካደረጉላት በኋላ ሰውነቷን ማንቀሳቀስ ችላለች። በፊት መተኛት እንጂ መቀመጥ ያቅታት ነበር። ዛሬ ለተወሰኑ ደቂቃዎችም ቢሆን ትቀመጣለች። አሁን ድጋፍ የሚያደርግላት የሴቶች ማረፊያና ልማት በጎ አድራጎት ድርጅት ነው።